ሰላም ለእናንተ ይሁን ውድ ተመልካቾቼ፣ እንዴት ከርማችኋል? እንኳን ወደ ኢትዮ ቻምበር በሰላም መጣችሁ። እንግዲህ ሰብስክራይብ በማድረግ ቤተሰብ እንድትሆኑና አብራችሁኝ እንድትቆዩ እጋብዛችኋለሁ። ዛሬ የማዘጋጀው የቺዝ ኬክ ነው። ለዚህም ደግሞ የሚያስፈልገኝ እዚህ ጋር ቺዝ ክሪም ነው 226 ግራም ነው። አንድ የሻይ ማንኪያ የተጨመቀ ሎሚ፣ አንድ የሻይ ማንኪያ ቫኒላ፣ አንድ የሾርባ ማንኪያ ከሩብ ዱቄት፣ ግማሽ ካፕ ስኳር፣ 2 እንቁላል፣ እዚህ ጋር ደግሞ 3/4 ካፕ ሱር ክሬም እና ይሄ ብስኩት ያስፈልገኛል። ከዚህም ደግሞ የምጠቀመው 150 ግራም ነው። ይሄንን ደግሞ እፈጨዋለሁ። እንደዚህ የቀለጠ ቅቤም ያስፈልገኛል። ይሄ 3 የሾርባ ማንኪያ ነው። አሁን ወደ አሰራሩ እንሄዳለን። አሁን ቅቤውን ጨምረዋለሁ እዚህ ውስጥ እና አብሬ ፈጭዋለሁ። አሁን እንደዚህ አድርጌ አዘጋጅቼዋለሁ። የካፕ ኬክ ወረቀት ነው። ይሄን እዚህ ላይ አደርጋለሁ። እኩል አድርገን ለሁሉም እናከፋፍላለን። እዚህ ጋር 12 ካፕ ኬክ እንትን ያለኝ ዳርቄ በደንብ እደመድመዋለሁ። እንደዚህ አድርገን ሁሉንም በደንብ መደምደም አለብን እንዳይፈረካከስ። እንደዚህ አድርገን ካዘጋጀን በኋላ አሁን ይሄንን ወደ ዳር እናስቀምጥና ሌላውን እንቀጥላለን። አሁን ደግሞ ሌላውን አዘጋጃለሁ። ይሄ ክሬም ቺዙ ነው። ክሬም ቺዙን ሩም ቴምፕሬቸር ነው የምናደርገው። አጥተን እናቆየዋለን። በጣም ልልት ብሏል። አሁን እንደዚህ አይነት መምቻ መተዋለሁ። በደንብ ክሬም እስከሚሆን ድረስ እመተዋለሁ። በጣም ሎ በሆነ ስፒድ ላይ ነው። አሁን ስኳሩን ትንሽ እጨምራለሁ። ደግሞ እንቁላል አደርጋለሁ። ሩም ቴምፕሬቸር ነው የነበረው። 2 እንቁላል ነው የማደርገው፣ ግን አንድ ባንድ ነው የምጨምረው። አሁን ቫኒላ አደርጋለሁ። ሎሚ፣ አሁን ሚክስ አደርገዋለሁ። አሁን ሱፕ ክሬም እናደርጋለን። አሁን በቃ ትንሽ ነው የማደባልቀው። ትንሽ ደብለቅ አደርገዋለሁ። በጣም አናደባልቀውም። ለምን በኋላ እንዳይሰነጣጠቅብን። መሰነጣጠቅ የለበትም ሲበስል። አሁን እዚህ ላይ አደርገዋለሁ። አሁን እንደዚህ ትንሽ
እንደዚህ ካደረኩኝ በኋላ ኦቨኑን በ320 ዲግሪ ፋራናይት ለኩሰውና ለ15 ደቂቃ ኩክ አደርገዋለሁ። ይህንን ይመስላል። አውጥቼዋለሁ ከ15 ደቂቃ በኋላ። አሁን እንዲቀዘቅዝ ተወዋለሁ። ከዛ ለአንድ ቀን ፍሪጅ ውስጥ አሳድረዋለሁ እና ነገ ምን እንደሚመስል አሳያችኋለሁ። ይሄንን ይመስላል እንግዲህ ከፍሪጅ ውስጥ አውጥቼዋለሁ። አንድ ቀን አሳድሬዋለሁ። አሁን ወደ ሳህን አድርጌ አሳያችኋለሁ። እንደዚህ አድርጌ ካወጣሁት በኋላ እልጠዋለሁ። እንደዚሁም እንዳለ ማቅረብ ይቻላል። እንደዚህ ተልጦ ሲቀርብ ደስ ይላል። ይህንን ይመስላል። በጣም ያምራል። እንደዚህ አድርገን ለዓመት በዓል በዲዘርት መልክ መጠቀም እንችላለን። ስለተመለከታችሁኝ በጣም ነው የማመሰግነው። በሌላ ቪዲዮ እስከምንገናኝ ድረስ ሰላም።